Ay, Alemoste wall, sirie sededu, kerenjaf ndainor, ikoret algendu, kambatu ragfo, gutoye msele, gnemias germo, serustem zerale. Zaf betam desemil, modau kafetratatoch lu miastenek bahari allo fetratna. ምክንያቱም ራሱን በራሱ በፈረው ቅርንጫፍ ከተቆረጠ በኋላ መጥረቢያ የሚሰራው ኦብቪስሊ በዛፍ ነው። ከተቆረጠ በኋላ ተስፋ የሌለው ከዛ በኋላ ማንሰራራት የማይችል ከዛ በኋላ መኖር የማይችል ይመስላል። ነገር ግን የውሃን ሽታ አሽቶ ተመልሶ ብዙ ቅርንጫፎችን ይዞ ማንሰራራት ተመልሶ መውጣት የሚችል ፍጥረት ነው። ይህንን ከሰው ልጆች ባህሪ ጋር ለማየት መሞከር ይቻላል። ምክንያቱም ተስፋ የለንም ነገሮች ሁሉ ተስፋ የሚያስቆሩትብን ታይም አስ ሎንግ አስ ስትፋሳችን ህይወታችን ውስጥ እስካለሽ ድረስ ተመልሰን መነሳት ተመልሰን ሰርቫይቭ ማድረግ ተመልሰን ትራይቭ ማድረግ እንችላለን። ሌላው ዛፍንና ሰው ልጆችን አንድ የሚያደርጋቸው ነገር ዛፍ ከራሱ ባወጣው ቅርንጫፍ ነው ራሱ ተቆርጦ የሚሞተው። ሰው ልጆችም ደግሞ በራሳቸው ራስ በራሳችንን ነው እናጠፋው። ይሄ አንድ የሚያደርገን ነገር ነው።